ሰላም ለእናንተ ይሁን የሚለውን ፕሮግራማችንን ጀምረናል ሰላም ናችሁ ወይ እንዴት ከረማችሁ ቅዱሳኖች እንዴት ነበር ሁሉ ሰላም ነው ሁሉ መልካም ነው ያው እንደ እግዚአብሔር ሐሳብ ደግሞ ዛሬ በእንደዚህ መልክ እንደገና ተገናኝተናል ጌታ ኢየሱስ የተባረከው ቀንን የሚሰጥ እድሜን የሚሰጥ እሱ ብቻ ስለሆነ ስለሰጠን ቀንና እድሜ ስለጨመረልን ቀን ጌታን እናመሰግናለን ክብር ለመድኃኔዓለም ይሁን ክብር ለሐዊ ለአልፋና ኦሜጋ ይሁን የእግዚአብሔር ቃል ዛሬ የዮሐንስ ራእይ ምዕራፍ 1 ከ9 ቁጥር ጀምሮ ያለውን አልፎ አልፎ ቁጥሮቹን ያነበብን የእግዚአብሔርን ቃል በጥቂቱ ንካፈላለን ከዛ ጸልያለን ማለት ነው የኛ አምላክ ሞትን ድል አድርጎ የተነሳ የተንሳኤ አምላክ የመጠቅለያውን የመጽሐፍ ቅዱስን መጠቅለያ ራእይ ዮሐንስ ላይ ሁሉን ነገር ጠቅልሎ አስቀምጦልናል አሁን በመድራችን ላይ እየተካሄደ በአለም ላይ ያለው ነገር ሁሉ እዚህ መጽሐፍ ራእይ ውስጥ ሁሉም ነገር አለ ማለት ነው ስለዚህ ከመነሻው ጀምረን እንድናየው ያስፈልጋል ዛሬ መነሻው አካባቢ ላይ ያለው ነገር አብረን እናያለን ለሰባት ቤተክርስቲያናት የተላኩ መልእክቶችን ያያዘውን የዮሐንስን ቃል ትንሽ እናያለን ክብር ለኢየሱስ ይሁን ሲነበብ ምናልባት ባለፈው ሳምንት ተናገር ያለው ስለሚያንጸባርቅ እንተን ያደርገን ይሁን ሳነበው ሊቸገር ስለሚችል ይቅርታ ከወዲሁ ጠይቃለሁ ማለት ነው ጌታ ለዘላለም የተባረከ ይሁን የዮሐንስ ራእይ ምዕራፍ 1 ቁጥር 9 ያለችውን ቃል እስከ 10 ያለችውን ቃል አንብና እንጸልያለን ማለት ነው እኔ ወንድማችሁ የሆኑ ከናንተም ጋር አብሬ መከራንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጡም በመተባል ደሴት ነበርኩ በጌታ ቀን በመንፈስ ነበርኩ በኋላይም የመለከትን ድምጽ የሚመስል ታላቅ ድምጽ ሰማው ብሎ ይላል ጌታ ለዘላለም የተባረከ ይሁን ለቃሉ እንጸልያለን መንፈስ ቅዱስ ሆይ እናመሰግናለን ስለዚህ ሰዓት ስለዚህ ጊዜ ስምህ ለዘላለም የተባረከ ይሁን እግዚአብሔር ለቃልህ አፌን ስለምትከፍት አፍ እንደሆነ እጅ እንደሆነ አካል እንደሆነ ስለመረጥከኝ ስለ ታላቁ ምርጫ እጅግ አድርጌ አመሰግናለሁ የእግዚአብሔር ልጅ ኢየሱስ አንተ ሕዝብህን ስበክ እኔንም ስበከኝ ተናገረኝ እግዚአብሔር ሆይ አመሰግናለሁ ክብር ላንተ ይሁን ከፍ በል ጸለይን በልጅ በኢየሱስ ስም አሜን የእግዚአብሔር ሰው እንደሚናገረው እኔ ወንድማችሁ ብሎ ይጀምራል ስለ እግዚአብሔር እውነትና ስለ እግዚአብሔር ፍቅር መከራንና መንግስቱን የኢየሱስን ፍቅር ለመስበክ ለመቀበል ሁሉንም ነገር ለመቀበል የወሰንኩኝ እንደናንተ ሐዋርያት ይሆንኩኝ ነኝ ብሎ ይነግራቸዋል ዮሐንስ ለቀሩት ሐዋርያቶች ነው መልእክቱንና ለቤተክርስቲያናት ነው መልእክቱን ያስተላልፈ ያለው ለቤተክርስቲያን ነው እና ለነበሩት ሐዋርያቶች ነው እግዚአብሔርን ቃል ስለ ኢየሱስ ምስክርነት ፍጹም በመተባል ደሴት ነበርኩኝ ይላል በዛ ደሴት ላይ የሄደበት የደረሰበት ጭንቅ የደረሰበት መከራ ግልጽ አድርጎ ከላይ ይነግረናል በዚህ ጭንቁስ በዚህ መከራውስ በዛ ደሴት ውስጥ ያለ የእግዚአብሔር መንፈስ ልጅ ባለበት ቦታ ላይ ዮሐንስ ባለበት ቦታ ላይ የጌታ መንፈስ በቀጥታ ወደዚህ ሰው መጥቷል ወደዚህ የእግዚአብሔር ሰው ባለራእዩ ጋር መጥቷል የመጣው ራእይ የሚገርም ራእይ ነው ስለ ሰባት ቤተክርስቲያናት የሚናገር ራእይ ነው ሰባቱ ቤተክርስቲያናት በአንድ አካባቢ ሚኖሩ በተለያየ ስፍራ ላይ የተቀመጡ ግን የእውነትን ወንጌል ይዘው የነበሩ የሚሰብኩ የሚሰሙ ናቸው እነዚህ ሰዎች እነዚህ ቤተክርስቲያኖች ግን ሳስቡት በሆነ ነገር የተወሰዱ ይመስለናል ከዚህ መልእክት ውስጥ ስንረዳ በሆነ ነገር ውስጥ የገቡ አንዳንዶቹ ላይ ነን ያሉ አንዳንዶቹ ደግሞ ስሙን አምነው ኃይሉን የካዱ አንዳንዶቹ በክርክር የተሞሉ የተለያየ ነገር እዚህ ሰባቱ አብያተ ክርስቲያናት ውስጥ እንዳለ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል የሚገርም ነው ከዛ በኋላ ይሄን መለከት ድምጽ ሰማ የመለከቱ ድምጽ ለአብያተ ቤተክርስቲያናት ለሰባቱ የሚነግረው መልእክት እንዲሰማ ጆሮውን የሚያነቃ መንፈሱን የሚያነቃ ጆሮውን የሚከፍት ነበር ይሄ መለከት ማለት ነው ልክ መለከቱን ከሰማ በኋላ ድምጽ ለመስማት ፈለገ ማለት ነው ከመለከቱ በኋላ የቤተክርስቲያኖቹ ስም ተጠራ ከስም ጥሪ በኋላ ለነዚህ ቤተክርስቲያን የሚተላለፈው መልእክት እግዚአብሔር መናገር ጌታ ኢየሱስ ክርስቶስ ከጀመረ በኋላ ወይ መልአኩ ከጀመረ በኋላ የሚናገረኝን ለመስማት ዞር አልኩላል ጌታ ለዘላለም ይክበር ቁጥር 12 ላይ የሚናገረኝን ድምጽ ለመስማት ዞር አሉ Zorun biye saat sabat yavarkan makraz ayo ve makraz oçum makakal yasav lij yemmi mesel ayo ırsum eske egru diras libsi yelebbesa daratunun bavark mattat ekay tat ek anabbar ila betan bavark makraz makakal yasav lij yemmi meslevun ayo geta Yesus Kristos bamir lai sinor yasav lij bilo rasun sayyimual yasav lij yale nev yemmi nev nev mitayikaçual ስለኔ ምን ይላሉ ብሎ ይጠይቃቸዋል ምክንያቱም የሰው ልጅ ነኝ ብሎ ሁሉ ግዜ ራሱን ስለሚገልጽላቸው ጥያቄውን ወደ ሐዋርያቶቹ ያመጣ ይጠይቃቸዋል ለሰው ልጅ መኖሪያ የለው እንደዚህ የለውም እንዲህ የለውም ብሎ ስለ ወፎች ይነግራቸዋል ስለዚህ እግዚአብሔር ልጅ ኢየሱስ ራሱን የሰው ልጅ ብሎ በመድር ላይ ሲመላለስ ሲናገር ስለቆየ በሚገባው መልክ ለባል ራእዩ ተገልጦለታል ኢየሱስ በሚገባው መልክ ነየመጣው ሁሉ ግዜ ኢየሱስ ሲመጣ እኛ በሚገባን መልክ ነው ጌታ ባለማመደን ነገር ነው ጌታ ኢየሱስ ወደኛ የሚመጣው በሚገርም ሁኔታ ወደዚህ ሰው የወርቅ መቅረዝ መካከል ኢየሱስ ክርስቶስ የሰው ልጅ ነው የሚመስል ያለው ኢየሱስን የሚመስል ሰው በመካከል አየ የሚገርም ረጅም ልብስ የለበሰ ያማረ የሚገርም ራሱ የራሱ ጸጉር እንደ ነጭ የበግ ጸጉር እንደ በረዶ ነጭ ነበር ይላል ነጭ ሆነ በረዶ የመሰለ ጸጉር የለበሰ ታላቅ ነገር በላው ላይ ተቀመጠ ድንቅ የሆነ ሰው የሚመስል ተመለከተ ባለ ራእዩ በቀጥታ የሰማይ ድምጽ ወደሱ እንደመጣ የገባው ይመስለኛል ለተወሰነ ሰዓት የሰማይ አጀንዳ ውስጥ ገብቷል በዛች ደሴት ላይ ተቀምጦ የሰማይ አጀንዳ ውስጥ ገብቷል የሰማይ የሆነው ነገር ወደ ምድር የሚያስፈልገው ነገር በመድር ላይ የሚሆነው ነገር የሚጽፍበትን ብዕር ይዞ እግዚአብሔር በዛች ቦታ ላይ ልዩ የሆነ መንፈስ ልዩ የሆነ ክብር ወደሱ አምጥቶ ራሱን ሲገልጥለትና ያለ በወንጌል መከራ ስለ እግዚአብሔር እውነት መከራ እየተቀበለ ያለ ሰው ጭንቅና ስር እየተፈራረቀበት ያለ ሰው በዛ ሰው ላይ ግን ሰማይ ተከፍቶ የሰው ልጅ የሚመስል ወደሱ ሲመጣ ተመልከቱ የተነፈው መለከት በተክርስቲያኖችን አስቀድሟል ከበተክርስቲያኖቹ ቀጥሎ እንደገና እይታሰጥቷል ከድምጽ ከመስማት ቀጥሎ እይታሰጥቷል አይኖቹን ከፍቶለታል ስለዚህ ባለር አዩ በቀጥታ ሲመለከት ዞሮ ሲመለከት ያየው ነገር የሚገርም ነው ወርቅ መቅደሱ መካከል ውስጥ በዚህ ኮከብ በሆነ መካከል ውስጥ ብርሃን በተሞላ መካከል ውስጥ ድንቅ በሆነ መካከል ውስጥ የሰው ልጅን የሚመስል አየ ለረጅም ልብስ የለበሰ ጸጉሩ ደግሞ ነጭ ሆነ ደረቱ በወርቅ የተመታ የተሰራ ኢየሱስ ያድናል ክብር ለሱ ብቻ ይሁን ክብር ለሱ ብቻ ይሁን እንደ እግዚአብሔር ያለ ማንም የለ ክብር ለመድኃኔዓለም ይሁን የሰው ልጅን የሚመስል አየ እርሱም እስከ እግሩ ድረስ ልብስን የለበሰ ደረቱ በወርቅ መታጠቂያ የታጠቀ ነበር ራሱም የራሱ ጸጉሩም እንደ ነጭ የበግ ጸጉር እንደ በረዶ ነጭ ነበር ብሎ ይነግራል ደረቱ በወርቅ የታጠቀ ወርቅን የታጠቀ ልዩ የሚያንጸባርቅ ነገር የነጠረ ነገር ያለው ያማረ ጸጉሩ ነጭ በረዶ የመሰለ ወርቅን ስትመለከቱ ወገኖቼ ወርቅ ካፈር ውስጥ ከወጣ በኋላ ካለበት ቦታ ከባህርም ቢሆን ከወጣ በኋላ ቀጥታ ወርቅ ሆኖ ሰው ላይ እንጠለጣል በቀጥታ ወደሚሰራበት ወደሚቀልጥበት ቅርጽ ወደሚወጣበት ወደሚታሽበት ወደሚለይበት ቦታ ይገባል ብዙ ወርቅ ተብሎ ከቀረበው ነገር ላይ ብዙ የሚለዩ ነገሮች አሉ በማሽናቸው የሚለዩበት ነገር አለ ከዛ በኋላ ነው እነዚህ ወርቅ መሆናቸው ከተረጋገጠ በኋላ ወደ ዋናው ክፍል ከገቡ በኋላ ይሄ ሁሉ የሚሆነው በሳት ውስጥ ያለፉ ነው ይሄ ወርቅ በሳት ውስጥ እየሄደ ነው ከዛ በኋላ ነው ጌጠኛ ሆኖ በጆሮአችን ላይ በጣቶቻችን በሰውነታችን ላይ ወርቆቹን ጌጥ አርገን እናደርገው ባንገቶቻችን ላይ እናደርገው ስለዚህ ይሄን ወርቅ አየሁት ይላል በደረቱ ላይ ታጥቆ ታየው ወርቁን ታጥቆታል በጣም ተነጥሮ ያለቀ የወጣለትን ነገር ታጥቋል ኢየሱስ ያበቃ ያማረ የደመቀ ነገር ታጥቋል ረጅም ቀሚስ የሚያምር ቀሚስ ለብሷል ጸጉሩ ከበረዶ የሚነጣ ነጭ ጸጉር ሆኗል ደስ ይላል በረዶ ስትመለከቱ ራሱ ንጣቱ በጣም ደስ የሚል ንጣት ነው ስለዚህ ከሱ የሚነጣ ነው የሚያንጸባርቅ ነው ሐዋርያቶችን ይዞ በሄደ ጊዜ ወደ ሶስቱን ሐዋርያቶች ይዞ በሄደ ጊዜ ጌታ እንደተገለጡት ባለፈው ሳምንት እንደተናገርኩት ማለት ነው በዛ ሰዓት በዛ ቅስፈት ውስጥ የተገለጡትን ያህል ታላቅ ብርሃን እንደበራ ነጫጭ ልብስ የለበሱ የእግዚአብሔር ቅዱሳኖች ልጆች እንደተገለጡላቸው ለሐዋርያቶቹ ይናገራሉ መጽሐፍ ቅዱሳችን ስለሚናገር ተመልከቱ ከዛ በኋላ ይሄ ብላቴና የሚገርም ነው ያደረገው የሚገርም እይታ ነው ያየው ያየው እይታ የሚያስደንቅ እይታ ነው ጌታ ኢየሱስ ክርስቶስ ነው ያየው ያለው በቀጥታ ያየው ነው ያለው እንግዲህ እነዚህ ሐዋርያቶች ብዙ ሰልፍ ተቀብለው ኃይል ተቀብለው ብዙ ሰልፍ መጥቶባቸዋል ብዙ ስደት መጥቶባቸው ከዛ በኋላ ግን የእግዚአብሔር ልጅ ኢየሱስ ራሱን ለዚህ ብላቴና ሲገልጥለት ተመልከቱ ምክንያቱም በዚህ በመጨረሻው ዘመን የሚጠቀለለው በራይ መጽሐፍ ውስጥ ያሉት ቃሎች በጠቅላላ ተፈጽመው ስለሆነ ነው የመጨረሻው ጊዜ እየደረሰን ስለሆነ ይሄ የራይ መጽሐፍ የሚጠቀለልበት ሰዓት እየደረሰ ያለበት ጊዜ ነው ያለነው አይኖቹ እንደ እሳት ነበልባል ነበሩ እግሮቹ በቶን የነጠሩ የጋለ ነሐስ ይመስሉ ነበር አይኖቹ እሳት ነበልባል ነበሩ የኢየሱስ ክርስቶስ እሳት አይኖቹ እሳት ናቸው እሳት ነበልባል ይመስላሉ እሳት የዚህን ዓለም ገዢ የሚያቃጥል አንዳንድ ጊዜ የዚህ ዓለም ገዢ ውጣ ብለን በየስናገረው ወይም እንዲሁ እንደኔ አይነቱ እህትና ወንድሞች ውጣ ሲሉት አይናችንን ማየት ይፈራል ምክንያቱም የኢየሱስ መንፈስ በእኛው ስላለ አይኑ ብርሃን ስለሆነ እሳት ስለሆነ ከአይኑ ውስጥ የሚወጣው ያንን ማየት አይችልም የዚህ ዓለም ገዢ ይሄንን አይን መመልከት አይችልም እግሮቹ እንደ ነሐስ ነበልባል ነበሩ ነሐስ ላይ የነበረ ነበልባል እሳት የሚቆምባቸው የሚሄድባቸው ሁሉ ኢየሱስ ባለበት ቦታ ሁሉ እሳት ነዳል ምክንያቱም አብ ያልተከለው በሙሉ ይቃጠላል ይሄን ስለሚሆን ይሄ ነገር ስለሚፈጸም ዲያብሎስ ዘመንን የበላውን ጊዜን የበላውን የሚያስተፋውን የናዝሬቱ ኢየሱስ ብቻውን ስለሆነ ይገልጻል ይባላል አይው ያየውን ነገር ይገልጻል እሳት አይን አለው እሳት የሆነ ነበልባል የሆነ አይን አለው እንደ ነሐስን የሆነ ደግሞ በእግሩ ላይ አየው የሚያብረቀርቅ የሚያበራ የሚያስፈራራ እሳት አየው ብሎ ይናገራል ነበልባል ነበሩልና እግሮቹ በእቶን የነጠረ የጋለ ነሐስ ናቸው ይላል በእቶን የነጠረ ነበልባል እሳት ናቸው ጌታ ለዘላለም የተባረከ ይሁን ይመስሉ ነበር ድምፁ እንደ ብዙ ሆኖች ድምጽ ነበር በቀኝ እጁ 7 ኳክብት ነበሩት ድምፁ እንደ ብዙ ነው ውሃ ባህር ማለት ነው ብዙ ባህር አይታችሁ ከሆነ ውሃ ሲፈስ ፏፏፏፏ ብሎ ሲፈስ ድምፁ ደስ የሚል ድምጽ ነው ሲወርድ ድምፁ ሌላውን ነገር እንድትሰሙ አይፈቅድላችሁም ድምፁ ኃይለኛ ስለሆነ እንደዛ አይነት ድምጽ ነበር እየሰማ የነበረው በአንድ ጊዜ አካባቢውን የሚያናውጥ ድምጽ ነው ለዚህ ስሙ ከስም ሁሉ በላይ የተሰጠ ስም ተብሎ የተጻፈው ለዚህ ነው ጌታ ኢየሱስ ክርስቶስ ባለበት ቦታ ሁሉ የሚመጣው የሰማይ ነገር ብቻ ነው የሰማይ ድምጽ ነው የሰማይ ድምጽ ሲመጣ ምድር ላይ ያለ ሁሉ መናወጥ ይጀምራል ስለዚህ ድምጹ እንዲህ ነው ብሎ ይናገራል የሚወጣ ድምጽ አለ የሚናገረው ድምጽ አለ ድምጹ ግን የሚያመለክተው እንደዚህ ነው ብሎ ግልጽ የሆነ ያየውን ራእይ በግልጽ ይነግረናል በጣም የሚገርመው በቀኝ እጁ 7 ኳክብት ነበሩት ከአፉ በሁለት ወገን የተሳለ ስለትን ሰይፍ ወጣ ፊቱንም በኃይል እንደሚያበራ እንደ ፀሐይ ነበረ ብሎ ይነግረናል የኢየሱስ ክርስቶስን ውበቱን ኃይሉን ይነግረናል በጣም የሚገርመው 7 ኳክብት ነበሩት ብሎ ይነግረናል በቀኝ እጁ ያዘው 7 ኳክብት ነበሩ ብሎ ይነግረናል ድንቅ የሆነ ነገር ይነግረናል እነዚህ 7 ኳክብቶች 7 አብያተ ቤተክርስቲያኖች ናቸው 7ቱ አብያተ ቤተክርስቲያን ምናልባትም ኢየሱስ ክርስቶስ እየሄደ ያገለገለበት ሊሆን ይችላል አለዛም ሐዋርያቶች የተከሉት ነው በያምናሉ እንደራሴ ማለት ነው እንደዚህ በያምናሉ ለነዚህ ቤተክርስቲያኖች ግን የተለየ መልእክት ለባለ ራእዩ ሰጥቷል ለነዚህ 7 አብያተ ቤተክርስቲያናት የተለየ ራእይ የተለየ ማድረግ ያለባቸው ትእዛዝን ያዘ መቆጣትን ያዘ ፍቅርን ያዘ ሰላምን ያዘ ለሰባቱም አብያተ ቤተክርስቲያናት መልእክትን ጌታ ኢየሱስ ክርስቶስ በዛ ሰዓት አስተላልፏል ካፉ የሚወጣው በግራና በቀኝ የተሳለ ሰይፍ ነው Esu yemin nakarav, Jaberleci Yesus yemin nakarav, yemin nakarav kal, yemecemmerav ilyan orto, ustaçın yallahu neger arduo leloçun degmo hero, ustaçı yallahu neger emifatav maalesef. Selezi neger groçu, demsu, ammet atu, leyet yale, ammet atnav yemetav, lebaler ayosi galletallet. Saw kalemmedu uci, naw Yesus lebaler ayo yetegalletallet. Mekniyatum yerayun mefetsamiya qulf lisataw selemetta ihenen qal tsifo letuldu ndiyastelalif selemetta beteleye kibr besamayawiw kibr no bemidr lay yetegalletallet lebaler rayo ማለት ነው ጌታ ኢየሱስ ክርስቶስ በመድር ላይ ሲመላለስ ትክክለኛ እንደኛ አይነት ሰውነትን እንደኛ አይነት አካልን እንደኛ አይነት አስተሳሰብ እንዲኖር እንዲሆን ሆኖ በመድር ላይ ከኛ ጋር አንድ አይነት ህይወት እንድንራመድ እንድንንቀሳቀስ አርጓል ግን ከሄደ በኋላ በሰማያዊው ክብር ሲመጣበት ይሄ ባለ ራእይ በፍጹም ሊያውቅ አልቻለም የሚገርመው ግን ጌታ ኢየሱስ ክርስቶስ መናገር ሲጀምር ማዋስ ሲጀምር በመንፈስ ውስጥ ልጁ ከገባ በኋላ የእግዚአብሔር ኃይል የእግዚአብሔር ክብር የእግዚአብሔር መንፈስ ድንቅ ነገር እየሰራ እንደሆነ ባለራእዩ ገብቶታል ስለዚህ ለዚህ ሰባት ቤተክርስቲያን ውስጥ ያለውን መከራ በተለየ አድርጎ ጌታ ኢየሱስ ክርስቶስ ለባለራእዩ ሲነግረው ሲያሳየው እናያለን እንዲህ ይላል ባያውት ጊዜ እንደሞተ ሰው ሆኜ ከግሩ በታች ወደኩኝ ቀኝ እጁን ጫነብኝ እንዲህ አለኝ አትፍራ ፊተኛና መጨረሻ ሕያው እኔ ነኝ የሚገርም ነው ባለራእዩ ይሄንን ኢየሱስን በዚህ መልክ አላየው አይቶታ አያውቅም የሚያውቀው እንደዚህ ራሱን መስሎ በቀረበው ጊዜና ከሄደ በኋላ መንፈስ ቅዱስ መምጣቱን ነው የሚያውቀው ባለራእዩ ልክ ይሄን መለከት ከተነፋ በኋላ ስለ ሰባቱ ቤተክርስቲያና ከተነገረው በኋላ እግዚአብሔር ልጅን ኢየሱስን ደሞ በአይኑ ካየ በኋላ እንደሞተ ሰው ነው የሆነው በግሩ ስር ወደቀ እንደሞተ ሰው ሆነ ራሱን ሳተ የእግዚአብሔር ክብር ሲመጣ ሰው እንዲህ ነው የሚሆነው ወገኖች የእግዚአብሔር ኃይል ሲመጣ ሰማይን ዝቅ አርጎ ሲወርድ ማንም ሰው በጌታ ፊት ሊቆም አይችልም ለዚህ ነው ከቤተክርስቲያን ክብር ስለጠፋ ኃይል ስለጠፋ ሰዎች የተለያየ ነገር አድርገው መድረክ ላይ ወጣው እንደገና ሃሌሉያ ብለው ሲዘምሩና እንደገና ሲተነብዩ ቃልም ሲያካፍሉ እናያቸው ለዚህ ነው ያ እንደሞተ ሰው የሚያደርገው ክብር እንደሞተ ሰው የሚያደርገው ኃይል ስላልመጣ በአገራችን በመንደራችን በአፍሪካ በተለያየ ዓለም ላይ ስላልወረደ ብዙዎች በሳተ መልክ ጉዞ እንዲያደርጉ አርጓቸዋል ብዙዎች የእግዚአብሔርን ክብር የእግዚአብሔርን ኃይል ማየት የሚፈልጉ ሰዎች ሳያዩ በጎዳና ላይ በመንገድ ላይ እንዲቀር ሆነዋል የጌታ ኃይል ሲመጣ የእግዚአብሔር ክብር ሲመጣ ባለራእዩ ይሄን ክብር ካየ በኋላ በወርቅ የተለበጠ ረጅም ቀሚስ የለበሰ የሰው ልጅ የሚመስል በግራና በቀኝ የተሳለ ንግግሩ ድምፁ እንደ ባህር የመሰለ የተለየ ይሄንን ሳይ ሲመለከት ውበቱን ሳይ ግርማውን ሳይ ክብሩን ሲመለከት ይሄ ሰው መቋቋም በፍጹም አልቻለም የእግዚአብሔር ኃይል ሳይ የእግዚአብሔርን ጸጋ የእግዚአብሔርን ክብር ሲመለከት ትናንት ከሱ ጋር ሲሄድ የነበረውን አሁን በልዩ ነገር ሲመለከተው በፊቱ ሊቆም በፍጹም አልቻለም ሙሴ አለው እግዚአብሔርን በቃ ሁሉንም ነገር አሳይተኛ አሁን ፊትን አሳየኝ እግዚአብሔር እንዳለ ፊቴን አይቶ የሚቆም ሰው የለም ኢየሱስ ክርስቶስ እኛ ድለኞች ነን ወገኖቼ ጌታ ኢየሱስ ክርስቶስ በመንፈስ ዓለም እንድንመለከተው ረድቶናል በመንፈስ ቅዱስ እንድናየው ረድቶናል በመንፈስ ቅዱስ እንድንረዳው አውቀናል ስለዚህ ጌታ ስሙ ለዘላለም ይክበር ይሄንን ለማየት የሚፈልጉ ብዙ አባቶቻችን ብዙ እናቶቻችን ብዙ ነቢያቶች ሳያዩት አልፈዋል ለኛ ግን ነግረውን አልፈዋል የነገሩን አሁን እየኖርናል ክብር ለሱ ብቻ ይሁን ይሄ ሰው የከበረውን ሲያይ በፊቱ ወደቀ እንደሞተ ሰው ሆነ ስለዚህ ቀኝ እጁን ይዞ አስነሳው ደግሞ እጁን ጫነብኝ እንዲህ ማለኝ ብሎ ይናገራል ጌታ ለዘላለም የተባረከ ይሁን ክብር ለመድኃኔዓለም ይሁን እስቲ ጌታ እጁን ይጫንባችሁ ወገኖቼ ጌታ ኢየሱስ ይንካችሁ በቤተክርስቲያናችን መንፈስ ቅዱስ ይያለፈ ሰውን ሁሉ ነው የሚነካው አንድንም ሰው አይተው እና መነካስ ሲሆን ሰው ግራ ይገባዋል መደንገጥ ይሞላሉ ተስፋቸው ነካርጎ ሲያለመልመው ግራ ይገባቸዋል የት ነበርን እስከ ዛሬ እንዴት እንደዚህ ሆነ በምን ምክንያት ይሉናል ይሄን የሚያደርግ የናዝሬቱ ኢየሱስ ብቻ ነው ጌታ ብቻ ነው ያደረገ ያለው بعد رأيون ستأجتانو يعني هذا الرجل بعد رأيو عند موت صبوهنا كان يتا يسوع كريستوس كان يجون يزواس نسوا بلاونا يجون كان بات يسوع يادنا هنينا ينالو أهون ألفا نا أوميغا هذونا ينام كان ينالو يسوع يادنا يننا ينانتا ملاك كون هاللويا بس هاك فندك ميادكن يسوع بيشان اللهم هول يازنا أشنن لقسو أشنن تسفى مقرط أشنن ما وجلن ينازل تو يسوع دمو تسفى أشنن يميله بالله ملاك የሚገጽጽ የሚመክር የሚመልስ አባት አለን እኛ ዲቃላ አይደለንም ኢየሱስ ያድናል ሃሌሉያ ክብር ለመድኃኔዓለም ይሁን ክብር ለመንፈስ ቅዱስ ብቻ ይሁን ጫነብኝ እንዲህም አለኝ አትፍራ ፊተኛና መጨረሻ ሕያው እኔ ነኝ ብሎ አለው ፊተኛም መጨረሻም ሕያው እኔ ነኝ ምን አትበል አትፍራ ፈርቶ እንደወደቀ አይቷል ፈርቶ እንዳከበረው አይቷል ሰይጣንና ዳቢሎስና አዳም የሚለያዩት እኮ ሁለቱም መንግስቱን ፈልገዋል ሁለቱም የእግዚአብሔርን ስፍራ ፈልገዋል ግን የሚገርመው የተለያዩት የቱ ጋር ነው ራቁቱን መሆኑን ባየ ጊዜ ፈራ ተደበቀው ይላል ከእግዚአብሔር ተደበቀ ያትና ሲለው ተደበቅኩኝ አለ በቃ ተደብቅ ያለዋል ኢየሱስ ያድናል በዚህ ነው ልዩነታቸው ክብር ለኢየሱስ ክርስቶስ ይሁን ተመልከቱ ስለዚህ ሐዋርያው ይሄ ሐዋርያው የተገለጠለት ኢየሱስ የተገለጠለት መስማት ጀመረ ምን አትፈራ አትፍራ አትፍራ አንተ መልእክተኛዬ ነህ አትፍራ አንተ ላይ ያስቀመጥኩት አጀንዳ ያለምን መጨረሻ የሚጠቅልል አጀንዳ ነው አትፍራ ኢየሱስ ያድናል እኔ አልፋና ኦሜጋ ነኝ አዶናይ ነኝ ያው ነኝ ስለዚህ ኃይል በኔ ላይ አለ ዛሬ ያንን ኃይል ባንተ ውስጥ ጨምራለሁ አረ ኢየሱስ ያድናል እውነት ይጨመርልን ኃይል ይጨመርልን ጥሰን ምን ያድበት ኃይል የሰማዩን ወሬ ምን እናወራበት የምድር ሳይሆን የሰማይን ምን እናገርበት ክብር ይጨመርልን ወገኖቼ ቅዱሳኖች ክብር ይጨመርልን ኃይል ይጨመርልን እንደሞተ ሰው የሚያደርገው የሰማይ ክብር ይምጣ ሐዋርያው እንደ ያለ ስጋውን በቃ በመስቀል ላይ ስጋዬን ከነመሻቱ ሰቅየዋለሁኝ አለ ሞቻለሁ አለ ለክርስቶስ ሞቻለሁ አረ ሞተን እንገኝ እስኪ እንሞትለት እስኪ ለኢየሱስ እንሞትለት እናክብረው እስኪ ኢየሱስ ያድናል ዛሬ ደጋግሜ ስለኛ ቤተክርስቲያን እናገረኛ ቤተክርስቲያን ውስጥ ጫማ እናወልቃለን ምክንያቱም አካባቢው ላይ ውሃ ስለሌለ ንጣፉን የሚያጥበው ስለሌለ በዛው ተለመደ ማለት ነውና እኔ ግን በውስጤ ጌታን እንደማከብር ይሰማኛል በቃ እዚህ ቦታ ላይ እግዚአብሔር ስላለ እንዲ መሆን አለበት ብያስባለሁ ለብዙዎች ግን ጥያቄ ይሆናል ግን ከዚህ በላይ እንኳን ብናከብረው ምን አለ ከዚህ በላይ ቢከብር ምን አለ ኢየሱስ ከዚህ በላይ ከብሮ ቢሆን ኢየሱስ ያድናል ከብሮ ቢሆን ከዚህ በላይ ስለዚህ ለሐዋርያው ይሄንን ቃል ከተናገረ በኋላ አትፍራ አለውና እንደዚህ አለው አትፍራ መጀመሪያ መጨረሻ እኔ ነኝ ሞቼ ነበርኩ እነሆ ከዘላለም እስከ ዘላለም ድረስ ያው ነኝ የሞትን የሲኦልን መክፈቻ አለኝ እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ በቀኝ እጄ ያያቸው የሰባቱ ኳክብት የሰባቱ የወርቅ መቅረጃዎች ሚስጥር ይህ ነው ሰባቱ ኳክብት ናቸው ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል አብያተ ክርስቲያናት መልአክ ናቸው ይላል ሰባቱ ኳክብቶች የቤተ ክርስቲያን መልአክ ናቸው የሰባቱ ቤተ ክርስቲያን መልአክ ናቸው ብሎ ይነግራል ሰባት ኳክብትን ያያቸው እንዲ ናቸው ብሎ ይነግራውና ከዛ በኋላ እንዲ ብሎ ይለዋል ሰባት መቅረዝ ሰባት ኳክብት ሰባት መቅረዝ ይለውና ሰባቱ አብያተ ክርስቲያናት ናቸው በጣም የሚገርመኝ ነገር ይሄ እግዚአብሔር ያዛቸው ጌታ ኢየሱስ ክርስቶስ ያዛቸው ነገሮች ለባለራእዩ የታዩትን ስለ ሰባቱ ቤተ ክርስቲያናት መልአክ ሰባት እንዳሉትና ሰባቱ ቤተ ክርስቲያናት ልዩ እንደሆኑ ግልጽ አድርጎ ጌታ ይነግረዋል ስለዚህ ለነዚህ ሰባት ቤተ ክርስቲያናት ያሉ መልአክቶች እንዳሉ እንደገና ሰባቱ ቤተ ክርስቲያናት በጌታ እይታ ውስጥ እንዳሉ ግልጽ አድርጎ ለባለራእዩ ይነግረዋል ኢየሱስ ያድናል ጌታ የተባረከው እኛ ሀገርም እንደዚህ ጎብኘን ጌታ ሰባት ቤተ ክርስቲያናትን ይምረጥ እስኪ ኢየሱስ መርጦ ይገለጽ ኢየሱስ ያድናል የሚገርመው በሱ ይታ ውስጥ ያሉትን ቤተ ክርስቲያናት ግልጽ አድርጎ ተናግሮ ለእያንዳንዱ ቤተ ክርስቲያን ግልጽ የሆነ መልእክት አስተላልፏል የእግዚአብሔር ስም ለዘላለም የተባረከ ይሁን ለሚቀጥለው ሳምንት እንደ እግዚአብሔር ፍቃድ كسبعة بيت كريستيانوس يوم جمرة بيت كريستيانات نال ما رسنو يوم جمرة بيت كريستيان لا من ما ينتبلكتنا يمتى إيه بالرأي إيه نملكت من أرجلو صافو بلو إلوه أهون يوم التايهون يوم نجرنو لو منك صاف ودفتم أهونم يوم يهون سلوهنا صافو بلونا منجرو سلذي لجون دي صف نجرو تال بالرأي ما صاف جمرة كذابهان كاتت صاف دي صف لا تولدو مكمت نجرن دينور በመጨረሻው ዘመን መጥቶ እንደሚጠቀልላት ቤተክርስቲያንን ለነዚህ ቤተክርስቲያኖች መልእክት አስተላልፋሉ። ጌታ ለዘላለም የተባረከ ይሁን። በቀኝ እጁ ያዘው የሰባቱ ቤተክርስቲያናት እነዚህ መልአክት እንደሆኑ እነዚህ ኳክብቶች ቤተክርስቲያን እንደሆኑ ግልጽ አድርጎ ነግሮታል። ስለዚህ እነዚህ ቤተክርስቲያናት ምንድነው ያላቸው? ጌታ ኢየሱስ ምንድነው የተናገረው? ያስተላልፈው መልእክትስ ምንድነው? አሁንስ ያለንበት ዘመን ምንድነው? ይሄንን እግዚአብሔር ያስተምረናል። ክብር ለመድኃኔዓለም ይሁን። በዚህ መልኩ እንጸልያለን። ሰዓቴ ስላለፈ የሚቀጥለው ሳምንት ከተነገራት ቤተክርስቲያን የመጀመሪያውን ቤተክርስቲያን አብረን እናያለን። ጌታ ኢየሱስ ይረዳናል። ክብር ለሱ ብቻ ይሁን። ክብር ለመንፈስ ቅዱስ ይሁን። የታመማችሁ እህት ወንድሞቻችን ወገኖቼ ማለት ነው በቤታችሁ ውሃ በብርጭቆ አስቀምጡ። ዘይቱን ውሃው ላይ ያለውን ዘይት ማለት ነው ጠብ በማድረግ ይሄ ክርስቶስ ኢየሱስ ደም ነው በማለት በደም አርጋችሁ አውጁ። ከዛ በኋላ ይህ ደም አርነት እንደሚያወጣችሁ ተናገሩ። ከዛ መንፈስ ቅዱስ ሆይ ብላችሁ ተናገሩ። ከራሴ ጸጉር እስከ እግሬ ጥፍር ድረስ እሳት አንድድ በዚህ ደም ውስጥ እለፍ በሉት። የመናፍስትን ዓለም መጀመሪያ በመቃወም መጀመሪያ መናፍስትን በመምታት በሽታችሁን በመቃወም አላቀም በማለት ነው ይሄን ቀጥሎ የምታረጉት። ከዛ በኋላ መንፈስ ቅዱስ እንዳደረገው ትሆናላችሁ። ውሃችሁን ጠጥታችሁ መንፈስ ቅዱስ ሆይ አሁን እንደወደድክ አርግብላችሁ ተንፋሻችሁን ወደ ውስጥ ወደ ውጪ በማድረግ የዚህን የመናፍስት ዓለም ስራ ተቃውሙት ማለት ነው። እግዚአብሔር አዲስ ነገር ያደርጋል። ሲጀምሩም ሲጨርሱም መዝሙር ዘምሩ። ያው ሰዓት ስለሌለኝ አጭር አድርጌ ነው የምናገረው። እግዚአብሔር የረዳችሁ ሰዎች ወደ ቤተክርስቲያናችን ኑ። እሁድ ግማሽ ከጠዋት ከ4 ሰዓት እስከ 10 እስከ 11 ሰዓት በቤተክርስቲያን አለሁኝ። እዛ ባለው አገልግሎት በዛ ባለው ጸሎት መታችሁ ብረት አድርጉ። እግዚአብሔር ይባርካችሁ። ተባረኩ። የሰማይ አምላክ እግዚአብሔር ይባርካችሁ። ጸልዬ ጨርሳለሁ። እግዚአብሔር አምላክ ስለነበረን ስለዛላ ጊዜ እናመሰግናለን። ክብር ሁሉ ለዘላለም አንተ ብቻ ይሁን። ሰምተን ደግሞ እግዚአብሔር ሆይ ነገሩን ስጋ ስለምታለብስ በሰውነታችን ውስጥ ስለሚዋሃድ በደማችን ውስጥ ስለሚዋሃድ እጅግ አድርገን እናመሰግናለን። ክብር ለዘላለም አንተ ብቻ ይሁን። ተመስገን በልጅ በኢየሱስ ስም አሜን።